በ1918 ዓመተ ምህረት በወላይታው ንጉስ ካውጎቤ ዘመን እንደ ተቆረቆረች ይነገርላታል። ከመላው ወላይታ ዞን አልፎ ለሌሎች የሚተርፈውን የግንባታ ግብአት ያለስስት የምትሰጠው መቀመጫዋን በዴሳ ከተማ ያደረገችው የዳሞት ወይዴ ወረዳ። ካውጎቤ የመሰረቷት ውቢቷ ዳሞት ወይዴ ወረዳ መቀመጫ ያስፈልጋት እንደነበር የተረዱት ክንደ ብርቱ ጀግና ንጉስ ካውጦና ቶራው ልሾን መናገሻዋ ተሆን ዘንድ እንደሰየሙላት የታሪክ አዋቂዎች ይናገራሉ። በቀዳማዊ ኃይለ ሥላሴ ዘመን በወላይታ ከነበሩት 5 ቀደምት ወረዳዎች መካከል አንዷ እንደሆነች የሚነገርላት ዳሞት ወይዴ እስከ 1957 ዓመተ ምህረት ድረስ ዋና ከተማዋ ቶራው ልሾ ሆኖ እንደዘለቀም የሀገር ሽማግሌዎች ያብራራሉ። በወቅቱ ሰፊ እንደነበረች የሚወሳላት ዳሞት ወይዴ ወረዳ በስተምዕራብ በሶዶ ዙሪያ ወረዳ የሚገኘው የወጃ ወንዝ፣ በስተሰሜን በአሁን ወቅት ዳሞት ጋሌ ወረዳ ውስጥ የሚገኘው ወገራ፣ በስተምስራቅ እስከ ሲዳማ ሸበዲኖ፣ በስተደቡብ ደግሞ ሁምቦ ጠበላን የምታካልል እንደነበረችም ይወጋል። እናም እድሜ ጠገብ አዛውንቶች እንደሚያስረዱት ከሆነ ዳሞታ ተራራ ጭምር በዳሞት ወይዴ ይካለል እንደነበር ይነገራል። አዛውንቶቹ እንደሚያስረዱት ዳሞታ የሚል ቅጽል ስያሜ ልታገኝ የቻለችውም ከዚሁ ነው። ስለ ዳሞት ወይዴ ወረዳ ይህን ያህል ካልን የዚህ ዘጋቢ ፊልም አስኳል ጉዳይ ወደ ሆነው የወረዳዋ መቀመጫ በዴሳ ከተማ መሰራረትና የስካሁኑ ጉዞዋን የሚመለከተውን መሰናዶ ልናስቃኛችሁ ወደድን። እስከ ፍጻሜው ድረስ ትከታተሉን ዘንድም በአክብሮት ጠየቅን። በ1957 ዓመተ ምህረት የወላይታ ሕዝብ ባለውለታ የሆኑት ክቡር ደጃዝማች ወልደ ሰማያት ባፈለቁት ሐሳብ 5 የነበሩት የወላይታ ወረዳ አደረጃጀቶች ወደ 7 ከፍ እንዲሉ ተወሰነ። ታዲያ በዚህ ወቅት የዋና ከተማ ለውጥ ጭምር እንዲደረግ ተወስኖ ነበር። በዚህ መሰረት በቅሎ ሰኞ የነበረውን የኪንዶ ኮይሻ ወረዳ መቀመጫ ወደ በሌ ሐዋሳ፣ ዶጌ የነበረው የዳሞት ጋሌ ወረዳ መቀመጫ ደግሞ ወደ ቦዲቲ እንዲዛወር ሲደረግ፣ ዳሞት ወይዴ መቀመጫዋ ደግሞ ቶራው ልሾ ከነበረበት ወደ በዴሳ ከተማ እንዲዛወር ተደረገ። ታዲያ በዴሳ የሚለውም ስያሜ 2 ትርጓሜዎች እንዳሉት ይወሳል። ገሚሱ የኦሮምኛ ቃል እንደሆነና በአንድ ወቅት አካባቢውን ወረውት የነበሩትን የአርሲ ኦሮሞዎችን ለማስለቀቅ የወቅቱ የወላይታ ንጉሥ የነበሩት ካውጎቤ ለጦርነት እንቅስቃሴ ሲጀምሩ ሁኔታው ያላማራቸው ኦሮሞዎች በዲአሲ ከዚህ እንጥፋ በማለታቸው የተገኘ ስያሜ መሆኑ ይነገራል። ገሚሶቹ ደግሞ ጦርነቱ ተፏፉሞ የአርሲ ኦሮሞዎች አዛዥ የነበረው በዴ በመሰዋቱ ወታደሮቹ በዴ ኤሳ አዛዣችን በደየት ነው ሲሉ በመደጋገማቸው ምክንያት በዴሳ የሚል ስያሜ እንደተገኘ አፈ ታሪክ ያስረዳል። ይቺ ከመዲናችን አዲስ አበባ 340 ኪሎ ሜትሮች ርቀት ላይ ከአዲሱ ክልል የደቡብ ኢትዮጵያ የፖለቲካና አስተዳደር ማዕከል ወላይታ ሶዶ ደግሞ በ29 ኪሎ ሜትር ርቀት ላይ የምትገኘው በስተ ሰሜን ዳሞት ጋሌን፣ በስተ ደቡብ ሆብቻን፣ በስተ ምስራቅ ድጉና ፋንጎን፣ በስተ ምዕራብ ደግሞ ሶዶ ዙሪያን የምታዋስነው በዴሳ ከተማ ከ31 ሺህ በላይ የሚሆኑ የተለያዩ ቋንቋ ተናጋሪዎችን የየራሳቸው ባህልና ወግ የአኗኗር ዘይቤ ያላቸውን በኅብረት ተጋምደው የሚኖሩ ኢትዮጵያውያንን በጉያው አቅፋ ምታኖር ናት በዴሳ ከተማ። ታዲያ በዴሳ ከተማ የዕድሜዋን ያህል ባለማደጓ እትብታቸው የተቀበረባት አፈር ፈጅተው ያደጉ ብቻ ሳይሆኑ በተለያዩ ምክንያቶች ምድሯን የረገጡ ሁሉ በቁጭት ይብሰለሰሉላታል። በዴሳ ፍቅር ናት። በዴሳ ሰላማዊት ናት።
በዴሳ ህንፃ አይሽ ጎድጎድባት እንጂ ሸለቋ ዙሪያ ሳር ቅጠሏ ዳገት ቁልቁለቷ ሁሉ ይናፈቃል። ግና ምን ያደርጋል? የስሟን ያህል የድሚያን ያህል አላደገችም ይያሉ ሁሌም ይቆጫሉ፣ ሁሌም ያዝኑላታል። እውነትም አላቸው፣ አይፈረድባቸውም። በዴሳ እንደሚሉት ሁሉ የድሚያን ያህል መቻደገችና። ታዲያ ይህ ቁጭት የወለደው አንድ ወሳኝ ለውጥ ሊያመጣ የሚችል እንቅስቃሴ ግን አሁን ተጀምሯል። ይህ የድሚያን ያህል ያለማደጓ ታሪክ የማያስተኛቸው እንቅልፍ የሚነሳቸው ልጆቿ ቆርጠው ተነስተዋል። አሁን ነዋሪዎቿ፣ አመራሩ አንድ ሐሳብ አንድ ልብ ሆነው በቁጭት በወኔ ገጽታዋን ለመለወጥ ታሪኳን ለማደስ ተነስተዋል። አመራሩና ህዝቡ አንድ ሆኖ ከሰራ ለውጥ መምጣቱ አይቀሬ መሆኑ ይታመናል። ይህንኑ እውነት በመረዳት ከተማዋ ያላትን እምቅ ሀብት በመጠቀም ወጣቱን በማስተባበር የሀገር ሽማግሌዎችን የሃይማኖት መሪዎችን ሁሉ በማሰለፍ ስር ነቀል ለውጥ ለማምጣት ጉዞ ተጀምሯል። ይህም ጉዞ ታሪኳ እንደሚያሳየው ረጅም እድሜ ያስቆጠረችው በዴሳ ወደ ፈርጅ 3 ከተማ እንድታድግ ትልቁን ተስፋ የሚጥል ልዩ ጉዞ ነው። ታዲያ ይህንን የበዴሳ ከተማን ወደ ፈርጅ 3 ለማሳደግ የሚደረገው ጉዞ በምን ይታጀባል? ምን ተይዞ ጉዞ እንዲሉ ምንስ አለን? ምንስ ግብአት ሊሆን ይችላል? ምንስ ስኬታማ ሊያደርገን ይችላል? ምንስ ውጤታማ ሊያደርገን ይችላል? ምንስ የተባለውን እቅድ በዴሳ ከተማን ወደ ፈርጅ 3 ለማሳደግ ሊያግዘን ይችላል ሲሉ ሁሉም በአንድነት መክረዋል። አመራሩም ነዋሪውም ወጣቱም ሴቱም ባለሀብቱም ነጋዴውም የሃይማኖት መሪውም አዛውንቱም የሀገር ሽማግሌውም እናቶችም ሁሉም በአንድ ድምጽ ሐሳባቸውን አንድ አድርገው በዴሳ ከተማን ወደ ፈርጅ 3 ማሳደግ ይኖርብናል ብለዋል። ታዲያ ምንን ይዘዋል? አብረን እንመልከት። የበዴሳ ከተማን ወደ ፈርጅ 3 ለማሳደግ ለሚደረገው ጥረት እንደ ትልቅ ግብዓት ሊወሰድ የሚችለው የእንስሳት ሀብት ዘርፍ ነው። አሁን በበዴሳ ከተማ ዙሪያ ከሚገኙ ቀበሌያት የእንስሳት ዝርያን በማሻሻል በኮዮ በሰኬና በበዴሳ ክላስተር የወተት ምርት እንዲያድግ በማድረግ ወተት የሚያሰባስቡ ኢንተርፕራይዞችን በበዴሳ ከተማ በማቋቋም ለማዕከላዊ ገበያ እንዲቀርብ ማድረግ አንዱና ትልቁ ግብዓት ነው። የእንስሳት መኖ ዝርያን በማሻሻል የእንስሳት ድለባ እንዲሁም የወተት ምርት እንዲጨምር ልዩ ትኩረት ሰጥቶ መስራትም እንዲሁ። ከዚሁ ጋር ተያይዞ የመድኃኒትና የክትባት አቅርቦትን በማሳደግ ለህብረተሰቡ ጥራቱን የጠበቀ አገልግሎት መስጠትም ታስቦበታል። በበዴሳ ከተማ ዙሪያ በኮዮና በጊራራ ክላስተር ወደ ሌላ አካባቢ የሚሄደውን የማርና ሰም ምርት በዴሳ ከተማ ውስጥ ማህበራትን በማደራጀት እንዲያሰባስቡና ወደ ማዕከላዊ ገበያ እንዲያቀርቡ ማድረግ ቢቻል አሁን በእንስሳት ሀብት ዘርፍ የታቀደው ዕቅድ ሊሳካ ይችላል። ይህም ከተማዋን ወደ ፈርጅ 3 ለማሳደግ ለሚደረገው ጥረት ትልቅ ግብዓት ሊሆን ይችላል ተብሏል። የስጋና እንቁላል ዶሮዎችን ዝርያ በማሻሻል በተደራጁ ማህበራትና በአርሶ አደሮች ላይ ትኩረት ሰጥቶ መስራትም እንደዚሁ በእቅድ ከተያዙትና ትግበራ ተጀምሮ ለውጦችን እያሳዩ ካሉ ዘርፎች የሚጠቀስ ነው። ባለሀብቶችንና ወጣቶችን በማደራጀት የአሳ ኩሬ በዘመናዊ መንገድ በመገንባት የአሳ እርባታ ማስጀመርም ይቻላል። ይህም በዴሳ ከተማን ወደ ፈርጅ 3 ለማሳደግ ለሚደረገው ጉዞ ስኬትን የሚያጎናጽፍ ነው። የበዴሳ ከተማን ለማሳደግ ለሚደረገው ጥረት እንደ ትልቅ ግብዓት ሊውል የሚችለው ሌላኛው ዘርፍ ደግሞ የማዕድን ዘርፍ ነው። ምክንያቱ ደግሞ ከተማዋን ከበው የሚገኙ ቀበሌያት
ተዝቀው የማያልቁ ልዩ ልዩ የግንባታ ግብዓቶችን እየታደሉ መሆናቸው ነው። ላብነት ያክል በአንካሸሸራ ቀበሌ ቂቄና እለተ አንድ ያለውን ነጭ ድንጋይ ማንሳት ይቻላል። በቄራቦላ የክሬቸር ሳይት ተተክሎ ነዚህን ድንጋዮች ማምረትና በስፋት ወደ ገበያ ማቅረብ ይቻል ለከተማው እድገት ሰፊ አስተዋጽኦ ሊያበረክቱ ይችላሉ። በአንካሸሸራ ቀበሌ ካጣ ያለውን ነጭ ድንጋይ በመጠቀም በበዲሳ ከተማ በቄራቦላ አካባቢ የኮብልስቶን ማምረቻ ሳይትም ማቋቋም ይቻላል። አሁንም በከተማዋ ፏፏቴ አቅራቢያ የብሎኬት ማምረቻም እንደዚሁ ማቋቋም ይቻላል። የቢልቦ ሃይድራሚያ ምንጩሃን በመጠቀም በበዲሳ ከተማ ከኢንዱስትሪያልና ኮንስትራክሽን ኮሌጅ ከፍ ብሎ በሚገኘው ቦታ የእሽግ ውሃ ፋብሪካን መትከል ይቻላል። በቢልቦ ጠበላ ሙቅ ውሃ ምንጭ አካባቢም የመዋኛ ገንዳና ሪዞርት መገንባት ቢቻልም ከራስ አልፎ ለሌሎች መትረፍ ይቻላል። የበዲሳ ከተማ እድገትን በማፋጠን ተመራጭና ተወዳጅ እንድትሆን ሊያደርጉ ከሚችሉ ዘርፎች መካከል የመንገድ ዘርፍ አንዱ ነው። የበዲሳ ከተማ የውስጥ ለውስጥ አዳዲስ መንገድ ከፈታ በማድረግ በጠጠር መሸፈን፣ የበዲሳ ከተማ ዋና ዋና መንገዶችን ኮብልስቶን ማንጠፍ፣ በሁሉም ቦታ ቀበሌያትን ከቀበሌያት ጋር የሚያገናኙ በዩራፕ የተሰሩትን መንገዶች ደረጃውን በጠበቀ መልኩ ማደስ የከተማዋን እድገት እጅጉን ሊያፈጥኑ የሚችሉ ተብለው በእቅድ የተያዙና እየተተገበሩ ከሚገኙ ተግባራት መካከል የሚጠቀሱት ናቸው። በዲሳ ከተማ ስሟ ሲነሳ የውሃዋ ጥራትና ተደራሽነት አብሮ ይነሳል። ይህንን እንድንል የሚያስችለን ደግሞ የቢልቦ ጠበላ፣ የቢልቦ ሃይድራሚያ፣ የወፌሽ ውሃ ምንጮችና በጥናት የተለዩ አዳዲስ የደጋጋሌንዳ፣ ደምባጊራራ፣ አዴዳዊ ሙንደጃ፣ አንካሸሸራና በጋልቸሰኬ የተገኙ የከርሰ ምድር ውሃ ምንጮች ናቸው። ታዲያ እነዚህን ምንጮች በማዘመን በከተማዋ አሁን የሚስተዋለውን የውሃ ሽፋን ከ76.6 በመቶ ወደ 100 ከፍ ማድረግ የሚቻልበት አጋጣሚም አለ። ለአንድ ከተማ እድገት ወጣቶችን በሥራ ዕድል ፈጠራው ዘርፍ ማሳተፍ ከፍተኛ ፋይዳ ያለው ተግባር መሆኑ እሙን ነው። በበዲሳ ከተማ ደግሞ ቁጥራቸው ከፍ ያለ ወጣቶች በሥራ አጥነት ውስጥ እንደሚገኙም እንዲሁ። ታዲያ እነዚህን ወጣቶች የተለያዩ የብድር አማራጮችን በማመቻቸት በአነስተኛ ማኑፋክቸሪንግ ኢንዱስትሪና በግብርናው ዘርፍ በማደራጀት በገበያ ላይ ተወዳዳሪ የሆኑ ምርቶችን እሴት ጨምረው እንዲያመርቱ ማድረግ ይቻላል። እናም በከተማው ጠንካራ ማህበር በማደራጀት ከተለያዩ አካባቢዎች የቆዳና ሌጦ ምርት እንዲያሰባስቡና ለማዕከላዊ ገበያ እንዲያቀርቡም ማድረግ ይቻላል። በአንካሸሸራ በተገነባው መጋዘን አካባቢ ሸማቾች ማህበርን በማደራጀት ምርት በሚሰበሰብበት ወቅት ከአርሶ አደሩ እየተረከቡ እጥረት በሚያጋጥምበት ወቅት መልሰው ገበያን እያረጋጉ ራሳቸውን እንዲጠቅሙም ማድረግ ይቻላል። ጊዜ ያለፈባቸውን የማዕድን ቦታዎች የሚጠቀሙ ማኅበራትን በመመሪያውና በደንቡ መሠረት በየወቅቱ ሽግግር በማድረግ ለሌሎች ማስተላለፍም እንዲሁ። ይህ ሲሆን ከተማዋን ለማሳደግ ከፍተኛ አስተዋጽኦ የሚያበረክተውን ኃይል ማሰማራትና በአግባቡ መምራት ይቻላል። በዲሳ ከተማ እድገቷ ፈጥኖ ለሁሉም የምትመች እንድትሆን ወደ ፈርጅ 3 ወይንም ሪፎርም ከተማ ማሳደግ ትልቁን ፋይዳ ሊሰጥ የሚችል ጉዳይ ነው። ታዲያ ለዚህም ስኬት የተለያዩ ሥራዎችን በመስራት ተግባራትን በጥንቃቄ በመምራትና ለውጦች እንዲመዘገቡ ለማድረግ ጥልቅ እቅዶች ታቅደዋል። የመንገድ ዳርና የከተማ የውስጥ መብራትን መዘርጋት፣ በአረንጓዴ ልማትና በጽዳት የምትታወቅ ከተማ እንድትሆን መትጋት፣ ምቹ የመኖሪያ ቤት አማራጮችን ማዘጋጀት፣ ከተማዋን የሚመጥን የድልድይና የዲች ግንባታ ሥራዎችን መሥራት፣ በበዲሳ ከተማ ለማኑፋክቸሪንግ ኢንዱስትሪ የተለዩ 65,000 ሄክታር ቦታዎችን ሙሉ በሙሉ ለኢንቨስተሮች ማስተላለፍ፣ የምግብ ማቀነባበሪያ፣
የግንባታ ግብዓት ማምረቻ፣ የፍራፍሬ ማቀነባበሪያ፣ የነዳጅ ማደያና ኦቶሞቲቭ ኢንዱስትሪ፣ በከተማ ግብርና፣ ሆቴልና ቱሪዝም ዘርፎች ላይ ቦታ በማዘጋጀትና አበዳሪ ተቋማት ጋር በመስራት ባለሀብቶችን በመጋበዝ በዴሳን የኢንዱስትሪ ማዕከል ማድረግ ይቻላል። የወጣቶች መዝናኛ ማዕከላትን በመገንባትና ያሉትን በማጠናከር በስብዕና ግንባታ ላይ ልዩ ትኩረት ሰጥቶ በመስራት በስነ ምግባር የታነጸ ትውልድን መፍጠር ይቻላል። ከወላይታ ሶዶ ዩኒቨርሲቲ ጋር በመተባበር አንድ ፋካልቲ በዴሳ ከተማ ውስጥ እንዲከፈት ማድረግ ቢቻል የኢንዱስትሪያልና ኮንስትራክሽን ኮሌጅ የጥናትና ምርምር ማዕከል እንዲሆን ማድረግ ቢቻል በዴሳ ከተማን አሁን ካለችበት ደረጃ እጅጉን ከፍታ ላይ እንድትወጣ ማድረግ ይቻላል። በዴሳ ከተማ የኢንዱስትሪ መንደር በመገንባት ኢንተርፕራይዞች በጋራ ሆነው እንዲሰሩ ድጋፍና ክትትል ማድረግ፣ ለኢንተርፕራይዞች የማምረቻ የማሳያና መሸጫ ማዕከላትን በመገንባት ተወዳዳሪ እንዲሆኑም ማድረግ ይቻላል። በከተማውም ሆነ በወረዳው ውስጥ የሚገኙ ሁሉንም የመንግስት ተቋማት አጥራቸውን ሙሉ በሙሉ በብሎኬት ማጠር ቢቻልም ለከተማው አድገት ብሎም ውበት የሚኖረው ፋይዳ እጅጉን ላቅ ያለ ነው። የበዴሳ ሰኞ ገበያ አዲሱ ካርታና ፕላን መሰረት ቦታውን መቀየርና ከጧት ጀምሮ ገበያው እንዲደራ ማድረግ ይቻላል። በአንደኛ መስመር ላይ ያሉ የከተማዋ ነዋሪዎች ዘመናዊ ቤት እንዲገነቡ ዲዛይን አዘጋጅቶ መስጠት፣ ከበምበላ ድልድይ ማዶ ዘመናዊ ሪዞርት እንዲገነባ ማድረግ፣ በዴሳ ከተማ ውስጥ ዘመናዊ የሥልጠና አዳራሽ በመገንባት ከተማዋን የሥልጠና ማዕከል ማድረግም ይቻላል። ዘመናዊ የእህል ማከማቻ መጋዘን በመገንባት ገበያን ማረጋጋት ይቻላል። የተለያዩ የአይሲቲና ቤተ መጻሕፍት ማዕከላትን በመገንባት በንባብ ባህል በኮምፒውተር የሰለጠነ ኅብረተሰብን መፍጠር ይቻላል። በከተማዋ ደረቅ ቆሻሻን ከየቤቱ በማሰባሰብ ከከተማዋ ውጪ በማቆየት መልሶ ለመጠቀም በሚያስችል በዘመናዊ የአወጋገድ ሥርዓት የሚሰሩ ማኅበራትን ማደራጀትና ወደ ሥራ እንዲገቡ ማድረግም እንዲሁም ደረጃውን የጠበቀ የመኪና መናኸሪያ ግንባታ በሁሉም ከተማዎች ማካሄድ፣ የመብራት ኃይል ቅርንጫፍ ዲስትሪክት በበዴሳ ከተማ እንዲቋቋም የሚቻለውን ጥረት ሁሉ ማድረግ፣ እነዚህ የሚሰሩ ሥራዎችን ደግሞ በሚዲያ አማራጮች ሁሉ በማስተዋወቅ ኅብረተሰቡ፣ አመራሩና የሚመለከተው አካል ሁሉ እጅና ጓንት ሆኖ በአንድ ሐሳብ በአንድ ልብ እንዲሠራ ማድረግ ቢቻል ከተማዋ ካለችበት ደረጃ እንድታድግና እንድትለወጥ ማድረግ ይቻላል። ትምህርት ለስልጣኔ ሁሉ መሠረት ነው። እናም በርካታ ምሁራንን እያፈለቀች ለሌሎች ምሳሌ የሆነችው በዴሳ ከተማ በትምህርቱ ዘርፍ ዘምና ስልጣኔዋ አድጎ የሚገባትን ያህል እንድትለወጥና እንድትመነደግ ማድረግ ሲፈለግ የትምህርቱ ዘርፍ የሚጫወተው ሚና ጉልህ እንደሆነ ይታመናል። ታዲያ ለዚሁ ይረዳ ዘንድ ኩረጃን ለመቀነስ ብሎም ለማጥፋት ልዩ ትኩረት ተሰጥቶ እየተሰራ ይገኛል። የተማሪዎች ውጤትና ስነ ምግባር እንዲሻሻልም እንዲሁ የትምህርት ጥራትን ለማሻሻል ቤተ ሙከራ፣ ቤተ መጻሕፍት፣ የአይሲቲ የትምህርት ማበልጸጊያ ማዕከላትና ለመማር ማስተማር የሚያስፈልጉ ቁሳቁሶችን የማሟላት ሥራም እንዲሁ እየተሠራ ይገኛል። ግና የመጡ ለውጦችን ለማስቀጠል ብዙ መጣር፣ ብዙ መሥራት ያስፈልጋል። ለአንድ ከተማ እድገት የጤናው ዘርፍ ወሳኙን ሚና ይጫወታል። በዚህም በበዴሳ ከተማ አንድ የመጀመሪያ ደረጃ ሆስፒታልና ክሊኒኮች እንዲሁም ጤና ጣቢያ ያለ ሲሆን ፋርማሲዎች እንዲሁም ሌሎች የጤና ተቋማትም ይገኙበታል። የእናቶችንና የሕፃናትን ሞት ለማስቀረት የጤና ተቋማትንና ጉዳዩ የሚመለከታቸውን አካላት በማስተባበር የእናቶችና ሕፃናትን ሞት ለማስቀረት በሁሉም ጤና ጣቢያዎች ጥራት ያላቸው የጤና ባለሙያዎች እንዲኖሩ ለማድረግ በሁሉም ጤና ተቋማት የእናቶች ማቆያን በመስራት በጤና ተቋማት እንዲወልዱ ለማድረግ ሰፊ ሥራዎች እየተሠሩ ይገኛሉ። የመድኃኒት አቅርቦትና የክትባት ሽፋንን ለማሳደግ፣ ሁሉም ቀበሌያት ከወባ ወረርሽኝ ነፃ እንዲሆኑ ለማድረግ፣
በጤና መድን ፕሮግራም የሚገለገለው የህብረተሰብ ክፍል ጥራት ያለውን አገልግሎት እንዲያገኝ የቅርብ ክትትልና ድጋፍ ማድረግ፣ ደረጃውን የጠበቀ ክሊኒክና ፋርማሲዎች በግል ባለሀብቶች እንዲከፈቱ ይበልጡን ለመስራት ጥረት እየተደረገ ይገኛል። የጤና ፓኬጆች በሁሉም ቀበሌያት በትኩረት እንዲተገበሩም እንዲሁ። ውድ የዝግጅታችን ታዳሚዎች፣ የዘጋቢ ፊልማችን አንኳር ጉዳይ ወደ ሆነው ዋናው ርዕስ እንመለስ። የበዲሳ ከተማን ወደ ፈርጅ 3 ማሳደግ ወይንም በጋራ ሰርቶ በጋራ ለምቶ በጋራ ማደግ ወደሚለው ቢሂል ስንመጣ ምን ይዘን ይሁን? አብረን እንከታተል። በዲሳ ከተማ ያየር ጠባይዋ ተስማሚ፣ መልካ ምድራዊ አቀማመጧ ለሁሉም የሚመች፣ በራስ ግፊት ወይንም በዜሮ ግራቪቲ የሚወርድ ንጹህ መጠጥዋ ለሰዎችም ይሁን ለእንስሳት በበቂ ሁኔታ ያዘች፣ ለነዋሪዎቿ በቂ የመብራት ዝርጋታ የተዘረጋላት፣ ለኢንቨስትመንት፣ ለሆቴል፣ ለማደያ፣ ለቱሪዝም የሚሆኑ እጅግ ማራኪ የሆኑ ቦታዎች ከሐዋሳ መግቢያና ከሶዶ መውጫ በኩል በበቂ ሁኔታ ተዘጋጅተው የሚጠብቋችሁ። የበዲሳ መጀመሪያ ደረጃ ሆስፒታልን ጨምሮ ቴክኒክና ሙያ ኮሌጅ እንዲሁም የግል ኮሌጆች፣ ክሊኒኮች፣ መድኃኒት ቤቶች፣ ጤና ጣቢያ፣ በከተማ ውስጥ በመንግስትም ሆነ በግል ባለሀብቶች የተሰሩ ልዩ ልዩ ኢንቨስትመንቶች፣ ሁለተኛ ደረጃ ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት፣ ሌሎች ትምህርት ቤቶች የሚገኙባት ከተማ ናት በዲሳ ከተማ። በዲሳ ከተማ ላይ ኢንቨስት ማድረግ ሲያስቡ በከተማው አካባቢ የተለያዩ የማዕድናት ምርቶችን በቀላሉ ያገኛሉ። እንደ አሸዋ፣ ድንጋይ፣ ሬዳሽ እንዲሁም የመሬት አቅርቦትን በሊዝ በምደባ በልዩ ጨረታ ለማስተላለፍ በተጠንቀቅ የሚገኘው ማዘጋጃ ቤታችን እርሶን ለማገልገል ሁሌም ዝግጁ ነው። በመጨረሻም የአስተዳደርና የፖለቲካ ማዕከል ወላይታ ሶዶ እንዲሁም ከሐዋሳ መሃል በመትገኘው በዲሳ ከተማ መተው ኢንቨስት ያድርጉ። ያለ ጥርጥር ለራስዎ በቂ ነገር አግኝተው ለሌላው ይተርፋሉ ይላልን። በዚሁ ዝግጅታችንን ቋጨን። ሰላም።